በኢትዮጵያ ከህዳር 2013 እስከ ታሳስ 2014 ባለው ጊዜ ውስጥ በስድስት ክልሎች በተደረገ ጥናት 2269 ቢሊዮን ዶላር በግጭትና ጦርነት ሳቢያ ጉዳት መድረሱን የጉዳትና የምልሶ ማቋቋም ፍላጎት የዳሰሳ ጥናት ያመለክታል የደረሰውን ውድመት መልሶ ለመገንባት በሚቀጥሉት አምስት ዓመታት 20 ቢሊዮን ዶላር እንደሚያስፈልግ በጥናቱ ተመላክቷል ጥናቱ ትኩረት ያደረገባቸውን ጉዳዮች አስመልክቶ ደግሞ ዘጋባችን አክሊሉ ምን ተስኖት ተጨማሪ ማብራሪያዎችን ልሰጠን እዚህ ስቱዲዮ ተገኝቷል አክሊሉ እንደምን አለ እንደምን እኔ ደና ነኝ እስኪ በጥናቱ የተመለከቱ አባይት ጉዳዮች ምንድን ናቸው አጠራ ድርገነገረ አመሰግናለሁ ተመልካቾች ደም ቀደም ሲል እንግዲህ በዜና መግቢያው እንደተነገረው በኢትዮጵያ ባለፉት ወራቶች ወይም አመታት ማለት ይቻላል በጦርነትና በግጭቶች ምክንያት ከፍተኛ የሆነ ሰባዊና ቁሳዊ ጉዳቶች ደርሰዋል በዚህም እንግዲህ የገንዘብ ሚኒስትሩ አህመድ ሽዴ ባለፈው ሳምንት የክልል ርሳን መስተዳድሮችና ሌሎች መንግስታዊ ያልሆኑ ተቋማት በተገኙበት ሪፖርት አቅርበዋል ዋና ዋና ሪፖርቶቹን ነው ዛሬ የምንመለከተው በተለይ ቁጥራዊ ዳሳዎችን መሰረት እናረጋለን የጉዳትና ና የመልሶ ማቋቋም ፍላጎት የዳሳ ጥናቱ ከህዳር 2013 እስከ ታሳስ 2014 የተከናወነ ነው ለ14 ወራት ገደማ ማለት ነው በዚህ ጥናት እንግዲህ በተለይ የተካተቱት ክልሎች እነማን ናቸው ስንል ትግራይ አፋር አማራ ቤንሻንጉል ጉሙዝ ኦሮሚያ ና በደቡብ ክልል ኮንሶ የነበሩ ግጭቶችና ጦርነቶች እንደዚሁ በጥናቱ የተካተቱ ናቸው በእነዚህ ግጭቶችና ጦርነቶች ምን ያክል ውድመት ደረሰ የሚለውን ደግሞ እናያለን በተለይ በእነዚህ 14 ወራት በተደረገው ዳሰሳዊ ጥናት ወደ 22 ሚሊዮን ዜጎች ከቤት ንብረታቸው መፈናቀላቸውን ነው የዳሳ ጥናቱ የሚያመለክተው በዚህም ከ20 ሚሊዮን በላይ ዜጎች እንደዚሁ ለአስቸኳይ ጊዜ ድጋፍ እንዲዳረጉ ምክንያት የሆነ ነው ይጥናት ሪፖርት ሲደረግ እንግዲህ የተለያዩ የክልል እርሳ መስተዳድሮች በስፍራው በመገኘት እነሱም አስተያየታቸውን የሰጡበት ነው ለአብነት በአማራ ክልል የደረሰውን ጉዳት ስንመለከት የአደጋ መከላከልና መልሶ ግንባታ ቢሮ ያወጣዋለ ከዛ ባለፈ ደግሞ የመልሶ ግንባታና ማቋቋም ዳይሬክቶሬት እንደዚሁ በአማራ ክልል ብቻ በጦርነት ባለፉት ሁለት ዓመታት ከ520 ቢሊዮን ብር በላይ እንደሚያስፈልግ መናገሩ ይታወቃል መልሶ ለመገንባት እንግዲህ አጠቃላይ ውድመቱን ስናይ እንደ ሀገር ወደ 226 ቢሊዮን ዶላር የሚገመት ውድመት ነው የደረሰው ባለፉት 14 ወራት በጥናታዊ መረጃው ይህ 2269 ቢሊየን ዶላር ወደ ኢትዮጵያ ብር ሲመነዘር እንግዲህ ከ1 ትሪሊየን ብር በላይ ነው ይህን በኢትዮጵያ በጀት ስንወስደው በሀገራችን እንግዲህ በተለይ በዚህ በጀት አመት ወደ መቶ ቢሊዮን ብር ነው የተመደበው እና የደረሰ ጉዳት በአጠቃላይ በጦርነቱ ከሀገራዊ በጀቱ ያለፈ ነው እና ይህንን በጦርነት የወደመ አካባቢ መልሶ ለመገንባት የአምስት ዓመት ስትራቴጂ ተነድፈዋል በቀጣይ እንግዲህ የሚተገበር ይሆናል ይህ ጉዳት ከጠቅላላዊ የሀገር ውስጥ ምርት ወደ አምስት ነጥብ አምስት በመቶን እንደሚሸፍን ነው የተገለጸው በጥናቱ እንግዲህ በስድስቱ ክልሎች ከዚህ ባሻገር ወደ 369855 መኖሪያ ቤቶች ከፍተኛ የሆነ መሰረታዊ የሆነ ጉዳት የደረሰባቸው ናቸው አብዛኞቹ ሙሉ በሙሉ ውድመት ያጋጠማቸው ሲሆን ሌሎቹ ደግሞ በከፊል እንደዚሁ መጠገን የሚችሉ መሆናቸውን በሪፖርቱ ተካቷል ሌላው በዚህ ሪፖርት እንግዲህ ወደ 42 ሚሊዮን ተማሪዎች እንደዚሁ በቀጥታ ጉዳት የደረሰባችሁ ናችሁ የትምርት ሴክተሩን ላብነት ብንመለከት ወደ 200 ሺህ የሚደርሱ መምህራን ደግሞ ቀጥተኛ ጉዳት የደረሰባቸው ናቸው ኢትዮጵያ የትምህርት ስርዓቷ አጠቃላይ በስታንዳርድ ደረጃ ባለፈው ሪፖርት ሲደረግ እንደነበረው በትምርት ሚኒስቴር ብዙዎቹ 99 መቶ በላይ ከስታንዳርድ በታች ናቸው ከዚህ አልፎ በንቅርት ላይ ጆሮ ደግፍ በሚመስል መልኩ በጦርነት ደግሞ በጣም በርካቶች ውድመት የደረሰባቸው ናቸው እንግዲህ በስድስቱም ክልሎች ወደ 2681 ትምህርት ቤቶች ናቸው ከባድ ውድመት የደረሰባቸው ከነዚህ ውስጥ ወደ 4158 የሚሆኑት በከፊል ጉዳት የደረሰባቸው ናቸው አጠቃላይ ውድመቱን ስንመለከት እንግዲህ በጣም በርካታ ነው በቢሊየን ዶላሮች ነው መልሶ ለመተካት ይህን ውድመት ወደ ነበረበት ለመመለስ እንግዲህ ወደ 20 ቢሊየን ዶላር እንደሚያስፈልግ ነው በጥናታዊ ጽሁፉ የቀረበው በቀጣይ አምስት ዓመታት ይህን ውድመት መልሶ ለመገንባት ጥረት የተደረገ እንደሆንም በመንግስት በኩል ይፋ የተደረገ ነው በአጠቃላይ እንግዲህ የውድመቱን መጠን በሀዝ ስንመለከት በጥቂቱ ትኩረት የተደረገባቸው ነጥቦች እነዚህ ናቸው አብዮት አሁንም ቢሆን እነዚህን መልሶ መገንባቱ ላይ ትኩረት ከማድረግ ባሻገር በሀገር አቀፍ ደረጃ የንግግር የመግባባት ሰላም ኮሚሽን እንደዚሁ ተዋቅሮ ወደ ስራ መግባት ይታወቃልና በፍጥነት ተግባራዊ ሆኖ በሀገር አቀፍ ደረጃ ሰላም ሊሰፍን ይገባል በሚል ምሁራን ያነሳሉ ማለት ነው ው እንግዲህ ይህ ጥናት ከተካሄደ ደግሞ አንድ አመት በላይ ሆኖታል ከዛ በኋላ አልፎ አልፎ ግጭቶችና ለመረጋጋቶች አሁንም አልቆሙ የጉዳቱ መጠን ከዛ በላይ ይሆናል ተብሎ ይታስባል የ14ር ጥናት ብቻ ነ ከዚ በላይ ይሆናል ተብሎ ይታሰባል። ስለዚህ በዛ ልክ ደግሞ መልሶ ለማቋቋም ከዛ በላይ በጀት እንደሚጠይቅ ነው እግ ግምት የሚደረገው ስለዚ የሚመለከታቸው አካላት ለመፍትሄ መቆም ያለባቸው ጊዜ ይመስለኛል በለይ ለሀገራዊ ምክክሩ ሁሉም ዜጋ የራሱን አስተዋጽኦ እንዲያበረክት ምሁራን የሚገልጹበት ሁኔታ ነው ያለው በተደጋጋሚ ሁኔታ አክሊሉ ለመረጃዎች ድጋ አመሰግናለሁ አመሰግናለሁ